ዋው ዋው በጣም የሚገርም ዌብሳይት ነው እዚህ ጋር እንደምታዩት እንግዲህ 88888 ቶከን በኢቴሪየም አማካኝነት እዚህ ጋር እንደምታዩት እንግዲህ ተቀብያለሁ ማለት ነው ሪሲቭ አድርጌያለሁ በነፃ ነው የተቀበልኩት አንድ ሳንቲም አልከፈልኩም በነፃ የተቀበልኩት ክሪፕቶ ከረንሲ ቶከን ነው እናንተም ገብታችሁ እንግዲህ ኤርድሮፑን ቪዲዮ ሙሉ አይታችሁ መቀበል ትችላላችሁ የዌብሳይቱ ስም ኔክስት ሊንግ ውድ የኤቢ ጌም ዞን ቤተሰቦች እንዴት ናችሁ አማን ናችሁ ወይ እኔ በጣም ደህና ነኝ ዛሬ ባሪፍና በመርት ቪዲዮ ተመልሼ መጥቻላችኋለሁ እንግዲህ ስክሪን ላይ እንደምታዩት አንድ አሪፍ ኤርድሮፕ አለ በነፃ የምትቀበሉት 5 ሳንቲ ሳታውጡ በነፃ ተቀበላችሁ ሊስትድ ሲሆን በጣም ብዙ ገንዘብ የምታገኙበት ምርጥ የሆነ ኢቴሪየም ቤዝድ የሆነ ኤርድሮፕ ቶከን ትረስት ዋሌት ላይ የምናገኝበት ቪዲዮ ነው ማለት ነው ሙሉ ቪዲዮውን አይታችሁ እንደጨረሳችሁ እንግዲህ ኮንትራት አድሬስ ያስፈልጋችኋል እዚህ ቪዲዮ ላይ ኮንትራክት አድሬሱን ማግኘት አለባችሁ ስለዚህ ኮንትራክት አድሬሱን ለማግኘት ምን ታደርጋላችሁ ጓደኞች እንግዲህ ቺን የዲስክሪፕሽን ምልክት ተነኳትና ከፍ አርጋችሁ እንግዲህ የመጀመሪያውን ሊንክ ተነኳታላችሁ ማለት ነው በዚህ አይነት ቦታ ላይ ያመጣችኋል ማለት ነው ጓደኞች እንግዲህ ከዛ በኋላ እንደዚህ አድቨርታይዝመንቶች ይመጣሉ ብሎክ ትሏችኋላችሁ ከዛ እዚች ጋር ከላይ መተዋት skip this ad መትላለች እዚች ጋር ቢጫ ማለት ነው እሷን ተነካላችሁ opening document ይላችኋል document ውስጥ ነው የሚከታችሁ ማለት ነው ከዛ email address ያስመርጣችኋል በፈለጋችሁት account ተከፍቱና ኦኬ ትላላችሁ ማለት ነው በጂሜል አካውንታችሁ ማለት ነው ከዛ ኮንትራክት አድሬስ ማለት እንደዚህ ታገኛታላችሁ ማለት ነው ይሄንን ኮፒ አድርጉ ይላል እዚህ ጋር እንደዚህ አይነት ቦታ ላይ ትደርሳላችሁ ጓደኞቼ እንደዚህ አይነት ኮንትራክት አድሬስ ይመጣላችኋል ይሄንን ኮፒ ታረጋላችሁ ማለት ነው ልክ እንደዚህ እንደምታዩት ኮፒ ታረጉታላችሁ ከዚህ በኋላ ኮፒ አድርገናል ኮንትራክት አድሬሱን ወዴት ነው የምንሄደው እንግዲህ ወደ ትረስት ዋሌት ነው ማለት ነው ትረስት ዋሌት ለምን ያስፈልገናል እዛ ላይ ነው ኤርድሮፕ የሚሰጠው ስለዚህ የትረስት ዋሌት አካውንት የሌላችሁ ሰዎች አዳዲስ ከሆናችሁ ስክሪን ላይ የምታዩትን ቪዲዮ በማየት ከዚህ በፊት ትረስት ዋሌት አከፋፈትና አጠቃቀም ብዬ የሰራሁት ቪዲዮ ስላለ እሱን በማየት ትረስት ዋሌት አካውንት መክፈት ትችላላችሁ ስለዚህ አሁን ትረስት ዋሌታችን ውስጥ እንደምታዩት እንግዲህ ጓደኞቼ ትረስት ዋሌት ውስጥ ገብቻለሁ አሁን ምንድነው የምናደርገው ይሄ ዳሽቦርድ ነው እዚች ጋር ከላይ የምታዩትን 3-5 መሮች እንነካለን እሱን ከነካን በኋላ ወደ ላይ ሁሉንም ከፍ አድርገን እንግዲህ አድ ካስተም ቶከን መትላለች እዚህ ጋር ፕላስ ምልክት ማለት ነው እቺን ፕላስ ምልክት እንነካታለን እንደምታዩት እንደዚህ አይነት ቦታ ላይ ያመጣችኋል ኔትወርክ የሚለው ላይ ኢቴሪየም መሆኑን እንዳትረሱ ለምሳሌ ሌሎች ከሆኑ ስማርት ቼን ፖሊጎን ቪ ቼን ምናም ሌሎች እዚህ ጋር ከተደረደሩት ውስጥ ከሆነ ምን ታርጉታላችሁ ኢቴሪየም ታርጉታላችሁ ማለት ነው ልብ ብላችሁ እያንዳንዷ ቪዲዮ ላይ ማሳያችሁ ነገር በተግባር ካረጋችሁት ኤርድሮፕም ክሌም ማድረግ ትችላላችሁ እንዲሁም አዳዲስ ሰዎች ከሆናችሁን ቪዲዮ ለመጀመሪያ ጊዜ የምታዩ ከሆነ ሰብስክራይብ አድርጋችሁ የሮል ምልክቷን በመንካት ቤተሰብ ደግሞ እንደዚህ አይነት ምርጥና አሪፍ አሪፍ ቪዲዮዎች በመለቀቅበት ሰዓት ላይ የማሳወቂያ መልእክት ወይም ኖቲፊኬሽን ይደርሳችኋል የሮል ምልክቷን መንካት እንዳትረሱ ኦል ኖቲፊኬሽን ማድረግ እንዳትረሱ እሱን ካረጋችሁ እንደዚህ አይነት ምርጥ ቪዲዮ ስለቅ እያንዳንዷ ቪዲዮ ትደርሳችኋለች ማለት ነው ቀድማ ለእናንተ ትደርሳለች ማለት ነው እንዲሁም ይሄን ቪዲዮ ላይክ በማድረግ እንድታግዙኝ እንድትጀምሩ ሐሳቤን አስተላልፋለሁ ሁላችሁም ላይክ አድርጉ ያ 5 ሰከንድ ስራ ነው 1 2 3 አራት አምስት አመሰግናለሁ ላይክ ስላደረጋችሁ ሁላችሁም ቴንክ ዩ በጣም ስለዚህ አሁን ኮንትራክት አድሬሱን እዚች ጋር የምታዩት ቦታ ላይ ፔስት ታረጋውትና እንደምታዩት ጓደኞቼ ፔስት እናረጋውና ከዛ ፔስት የምትለዋን ይሄው ፔስት አረግናት ማለት ነው እንደምታዩት ፔስት የምትለዋን ነካን ከዚህ በኋላ ምን እናረጋለን ኔሙ ይመጣልናል ሲምቦል እዚች ጋር ይመጣልናል እንደምታዩት ዴሲማልስ ይለናል ከዚህ በኋላ ደን የምትላለች እዚች ጋር የምታዩትን ደን የምትለዋን እናካለን ማለት ነው እንደዚህ ከነካን በኋላ እንደምታዩት ሪፍሬሽ አድርገው 88888.88 ፕሮቼን ወይም ደግሞ ፕሮ የሚባል ቶከን ሪሲቭ እናደርጋለን ይሄው እዚህ ጋር እንደምታዩት ሪፍሬሽ ያደርኩ ነው ስክሪንሾት አይደለም ይሄ ነገር እንደምታዩት ጓደኞቼ ማለት ነው ሪፍሬሽ ያደርጋለሁ ድጋሚ ስለዚህ እንደዚህ አክሰፕት እናደርጋለን ወይም ደግሞ ሪሲቭ ማድረግ እንችላለን በነፃ ነው ምንም ነገር አልከፈልንም ጓደኞቼ እንዴት ይሄን ቶከን ብዙ ጊዜ በጣም ብዙ ጊዜ በተደጋጋሚ በነፃ ምንም ነገር ሳንከፍል መቀበል እንደምንችል አሳያችኋለሁ ማለት ነው ስለዚህ እቺ ትሪክ ነች እሷንም እንድታረጉ እንድትተገብሩ ሐሳቤን አስተላልፋለሁ ጓደኞቼ እዚች ጋር አመታየቲንግ የምትሏን ተነካላችሁ ትረስት ዋሌት ላይ ነው ምንም ነገር አታረጉም ከዚህ በኋላ እዚህ ከላይ የምታዩት ዋሌት የምትላለች ዋሌት የምትሏን ስትነኩ ክሪፕቶ ከረንሲ ዋሌቶቻችሁን ያመጡላችኋል ምን ማለት ነው እንግዲህ ትረስት ዋሌታችሁ ላይ ብዙ ዋሌቶችን መክፈት ትችላላችሁ አንድ አካውንት ብቻ አይደለም መክፈት የምትችሉት እቺን ከነካችሁ በኋላ እቺን ከላይ መታየቱን ፕላስ የምትለውን ከነካችሁ በኋላ ሌላ አካውንት መክፈት ትችላላችሁ ለምሳሌ ፕላስ የምትለውን ከነካሁኝ እንደምታዩት ክሬት ኤ ኒው ዋሌት ብሎ ያመጣልኛል አይ ኦሬዲ ሃቭ አ ዋሌት ያመጣልኛል ክሬት ኤ ኒው ዋሌት የምትለውን ከነካሁኝ በኋላ ከዚህ በፊት ትረስት ዋሌት አከፋፈት እና አጠቃቀም የሚለውን ቪዲዮ እንደሰራሁበት
ቪዲዮ በዛ አይነት መንገድ አካውንት መክፈት እንችላለን። አካውንት ከከፈተን በኋላ በተመሳሳይ መንገድ በመጣንበት ከመጀመሪያው ቪዲዮ ከመጀመሪያው ጀምሮ ባለው ስቴፕ መሰረት ኤርድሮፑን ድጋሚ መቀበል እንችላለን ማለት ነው። በዛ አይነት መንገድ ብዙ አካውንት በመክፈት ብዙ ጊዜ ኤርድሮፑን ክሌም ማድረግ ትችላላችሁ ማለት ነው ጓደኞች። ይሄ ቶከን ሊስትድ ሲሆን እኔ የቴሌግራም ግሩፕ ላይ አናውንስ አረጋለሁኝ። እሱንም ጆይን ማድረግ እንዳትረሱ ከታች ባለው ዲስክሪፕሽን ስር በተቀመጠው ሊንክ መሰረት ሄዳችሁ ቴሌግራም ግሩፔን ጆይን ማድረግ እንዳትረሱ። ይሄንን ቻናል ሰብስክራይብ ማድረግ እንዳትረሱ። የዛሬው ቪዲዮ ይሄንን ይመስላል። እንደዚህ አይነት አሪፍ አሪፍ የሆኑ በነፃ የምንቀበላቸው ኤርድሮፖችን እንዲሁም ከፍለንም ትንሽ ነገር የጋዝ ፊ ከፍለን የምንቀበላቸውን ኤርድሮፖችን እመሰራላችሁ ይሆናል ከዚህ በኋላ። ይሄንን ኤርድሮፕ መቀበላችሁ እንዳትረሱ። አሁኑኑ ገብታችሁ የ3 ደቂቃ ስራ ነች መቀበል አለባችሁ ማለት ነው። አሁኑኑ ወደፊት ሊስትድ ሲሆን ወዲያውኑ ሳሳውቃችሁ እናንተ ገብታችሁ ብቻ ስዋፕ ማድረግ ነው የምትችሉት ማለት ነው። ስዋፕ ታደርጋላችሁ፣ ከዛ በኋላ ወደ ገንዘብ ቀይራችሁ መጠቀም ትችላላችሁ ማለት ነው። እስከዛው ድረስ ግን ተቀብላችሁ ብታስቀምጡት በጣም አሪፍ የሆነ ክሪፕቶ ከረንሲ ቶከን ነው ማለት ነው። ስለዚህ እንደዛ አድርጉ። የዛሬው ቪዲዮ ይህን ይመስላል። ስላዳመጣችሁኝ፣ ስለተከታተላችሁኝ እዚህ ድረስ በጣም አመሰግናለሁ ጓደኞቼ። በቀጣይ በምርጥና በአሪፍ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቻው። Thank you.